ሰላም ጤና ይስጥልን በዚህ የቲዩቶር ክፍለ ጊዜ ደግሞ የምንመለከተው ነገር ምንድነው በከባለፈው ማለትም የሰራነውን ቲፒካል ሴክሽን እንዴት አድርገን አላይመንታችን ላይ ማስቀመጥ እንደምንችል ከዛ በፊት ግን ምንድነው እሱ የምናደርገው ይሄንን ማለትም ስሎፕ ሬሾ ቴብል ቨርቲካል ቱ ሆሪዞንታል ይሄንን ማቴሪያላችን ምን አይነት ሶይል ታይፕ ነው ስትሮንግ ነው ዌዘርድ ነው እርዝ ነው ኮምፖስት ነው ብላክ ከተም ነው በዚህ መሰረት በማቴሪያላችን ዲፔንድ ሆነን ሳይድ ስሎፕ እና ባክ ስሎፑን እናስገባለን ማለት ነው ያን ኮንዲሽን ለመሙላት እንዴት ነው የምናደርገው ፕሮሰስ ላይ እንመጣለን ስሎፕ ላይብራሪ ላይ ገብተን ያሉትን ይሄ ሲንግል ማለት ምንድነው እዚህ ጋር ያሉት ማለትም እነዚህ 3 to 1 2 to 1 እያለን የምናስገባቸው ሶፍትዌሩ በራሱ አስገብቶታል እናንተ አዲስ ከሆነ ሶፍትዌራችሁ እቺ 3 to 2 የምትለው አትኖርም ስለዚህ እሷን ለማምጣት ምንድነው የምታደርጉት ኒው ብላችሁ አዲስ ኔም ትሰጡታላችሁ ለምሳሌ 3 to 2 ኤስ ብለን ስም ሰጠን ስሎፕ ቫልዩ ግን ምንድነው እሱ 3 to 2 ማለት ኦሬዲ 1.5 ማለት ነው ስለዚህ 1.5 ብለን ኦኬ ብለን ስንወጣ ምን ይመጣል 3 to 2 ብሎ ያስቀምጥልናል ማለት ነው በዚህ መሰረት የመስራቻ ፕላስ ደግሞ ቤንቺንግም ሶፍትዌሩ ላይ ሶይል ቤንቻኛ ሶይል ነው ለምሳሌ ሶይል ቤንች ብለን እዚህ ጋር ዲፋይን አድርጋችሁ ታስቀምጣላችሁ ማለት ነው ይብላችሁ እዚህ ታይፑን በዴልታ ኤክስ እና ዴልታ ዋይ ላይ አድርጋችሁ dx dy እየሞላችሁ ማስቀመጥ ትችላላችሁ የቤንቺንጋችሁ ማለትም ቤንቺንግ 10 ሜትር በላይ ሲሆን ነው 10 ሜትር ሲሆን ምን ያህል ስሎፕ የሚለውን ካልኩሌት ያደርገን እናስቀምጣለን ማለት ነው ስለዚህ በዚህ መሰረት ይሄንን ቼክ አድርገን በኋላ ወይም ከሞላን በኋላ ወዴት እንሄዳለን ማኔጅ ኮንዲሽናል ቴብል እንለዋለን ማኔጅ ኮንዲሽናል ቴብል ማለት ኮንዲሽን የምንሞላው ኮንዲሽን የማን ነው እኛ እርዝ ሶይል ነው አይደል ለምሳሌ እዚህ ጋርኛ በእርዝ ሶይል ምንሰራ ከሆነ እዚህ ጋር እርዝ ሶይል የምንሰራ ከሆነ ስሙን እርዝ ሶይል ለን እናስገባው ከዛ ከት ሴክሽናችን ስናስገባ ምንድነው የምናደርገው 0 አይደል ሞዲፋይ ነው ይሄ ምን ጀምረው ሁሉ ጊዜ ሞዲፋይ ነው ዴፕዙ 0 ነው አት ፒዲ ኮድ ማነው እሱ የምናደርገው ከት ስለሆነ 3 to 4 ስሎፕ ሁለቱንም አት ፒዲ ኮድ የምትለው ሁለቱንም to 4 ስሎፕ እናደርጋለን ከዛ ይሄ ስሎፕ ኔሙ ማን ነው ከት ነው አይደለ ከት ላይ ይሄው ከት ስለሆነ 2 to 1 እናደርጋለን 2 to 1 ከዛ ኦኬ ቀየር ነው ማለት ነው ኦኬ አሁንም ማን እንለዋለን ኒው ከዛ ኒው 1 እዚህ ጋር የታችሁት ከሆነ ከ0 እስከ 1 ነው የሚለው እዚህ ጋር if devs 1 ከ1 ሲበልጥስ ነው ከ1 ሲበልጥ ፒቲ ኮድ እስከ ማን ነው አሁን ከት ነው አይደለ እስከ 24 ስሎፕ ታይፕ ይሄ ነው ይሄ 2 to 1 ነው ይሄን ማን እናደርጋለን 3 to ስሎፕ አፕላይ አሁን ደግሞ እስከ ማን ነው ከ2 እስከ 2 ድረስ አይደል እስከ 2 ድረስ ሲሆን ደግሞ ይሄው 2 ተመሳሳይ ነው አሁን አፕላይ እናደርጋለን ከ2 በላይ ሲሆንስ እስከ ከ2 በላይ ከት በተመሳሳይ ሁኔታ ይሄዳል ማለት ነው ኦኬ ከ2 በላይ ማን ነው ቤንቺንግ ነው የምንጠቀመው ከ2 በላይ ከ2 እስከ 10 እናደርገውና ከ10 በላይ ሲሆን ይሄን ቤንቺንግ እናደርጋለን ሶይድ ቤንች ኦሬዲ አለን ይሄ 24 ስሎፕ ትክክል ነው ኦኬ እንለዋለን በጣም ጥሩ ከዛውን ፊል ላይ ነው የምንሄደው ፊል ደግሞ ማን ነው እሱ ከ0 እስከ 1 ሲሆን 3 to 1 አይደል ከ0 እስከ 1 ሲሆን 3 to 1 ነው ግን ፒቲ ኮዱ ትክክል አይደለም ሞዲፋይ እንለውና ፒቲ ኮድ ማን እናደርጋለን እስከ ሹልደር ድረስ እናደርጋለን ሾልደር እናደርጋለን
ምክንያቱም ፊል ያለው እስከ ሹልደር ድረስ ማለት ነው እስከ ሹልደር መጨረሻ ድረስ ያለው ከዛ ኦኬ እናደርጋለን ይሄን እናስተካክላለን አሁን ኒው እናደርጋለን ኒው ላይ ደግሞ እስከ አንድ ድረስ ማን ሹልደር እዚህ ሹልደር ይሄ ስንት ነው 2 to 1 አፕላይ እዚህ ጋር ደግሞ ማን ነው ዴፕስ እስከ ማለት ከሁለት በላይ ሲሆን ማን ነው የምናደርገው ሹልደር ትክክል ነው ይሄ 3 to 2 አይደለ ያው 3 to 2 ብለን መጀመሪያ ዲፋይን ያደርግነው ኦኬ እንለዋለን ትክክል ይመጣል ማለት ነው ከዛ ነው ኦኬ እንለዋለን ጨረስ ይሄን እርግጠኛ እንጨርስ ከጨረስን በኋላ ኢንክሉዝ ከማለታችን በፊት መርሳት የሌለባችሁ ነገር እዚህ ጋር ሴቲንግ ላይ ገብተን ዩዝ ኤክስቴንድድ ሰብ ሰርፌስ ማለታችን በፍጹም መርሳት የለብንም ምክንያቱም እዚህ ጋር ይሄንን ከጨረሰ በኋላ እዚህ ድረስ መጥቶ አሁን ለምሳሌ ኦጄሉ ከላይ ይሆንና ይሄን ከት አድርጎ እዚህ ድረስ ከመጣ በኋላ ባክ ስሎፕ ለመሙላት ምን ማድረግ አለበት ኦጄሉ ማግኘት አለበት ስለዚህ ይሄ ዩዝ ኤክስቴንድድ ሰብ ሰርፌስ ካላላችሁት ባክ ስሎፑን አይሞላላችሁ ማለት ነው ባክ ስሎፕ ማለት የትኛው ነው ይሄን ባክ ስሎፕ አይመልስልንም ማለት ነው ስለዚህ ይሄን ዩዝ ኤክስቴንድድ ሰብ ሰርፌስ ብለን ኦኬ እንለዋለን ጨረስን ማለት ነው ክሎዝ አሁንም በድጋሚ ፕሮሰስ ላይ መተን ኤዲት ዲዛይን ሎኬሽን ዲዛይን የምናደርግበት ሎኬሽን ኤዲት እናደርጋለን ልብ በሉ ኒው ትለዋለን ስቴሽኑ ከማን ከዜሮ ጀምርልኝ ይህ ማለት ቲፒካል ሴክሽን በዲሲ 5 ሌላ ዲዛይን ክላስ ካለ መጠቀም ይችላል ስለዚህ ቲፒካል ሴክሽን ሎኬሽን ከሰራን በኋላ ኦኬ እንለዋለን ማለት ነው ያው ከዜሮ ጀምርልኝ እዚህ ጋር ኮንዲሽን ቴብል ሎኬሽን ኒው እንለዋለን ከማን ከዜሮ ማንን ሌፍት ኮንዲሽን ራይት ኮንዲሽን እርስ ስለዚህ ሁሉንም ኮንዲሽን ተመሳሳይ ነው ኦኬ እንለዋለን ሌላ ኮንዲሽን ካለ ግን እዚህ ጋር በድጋሚ ኒው ብለን ከሌላ ከሚጀምረው ለምሳሌ ከ260 ስቴሽን ጀምሮ ደግሞ ሌላ እንዲሰራን ከፈለግን እዚህ ጋር ኮንዲሽን ቀይረን ኦኬ ስንለው ይሰጠናል ማለት ነው ሌላ ስለዚህ የተለያየ ኮንዲሽኖችን አስገብተን መስራት እንችላለን ለጊዜው ግን አንድ ስራለን በዚሁ መሰረት እንሰራለን ማለት ነው ከዜሮ አስጀምረን ኦኬ አልኩት አሁን ምንድነው ማድረገው ዲዛይን በቃ ማድረገው ጨረስኩ ስለዚህ ራን ዲዛይን እንለዋለን ራን ዲዛይን ከማን ስታርቲንግ ስቴሽን ይሄ ነው ኢንድ ስቴሽን ይሄ ነው ከዛ ራን አለዋለሁ ማለት ነው yes ኦኬ አሁን እዚህ ጋር ምን ይመጣል ዋርኒንግ ሳይኖች ይመጣሉ እዚህ ስቴሽን ላይ ምንድነው ይሄ ስቴሽን ምንድነው ሌፍት ላይ ምን ችግር አለ ዲስክራይብ በለው ኦሪጂናል ግራውንድ ኖት ዋይድ ኢነፍ ዘ ካች ስሎፕ ሃዝ ቢን ታይድ ቨርቲካሊ ቱ ዘ ቶፕ ኦሪጂናል ሰርፌስ አኮርዲንግ ቱ ሰርፌስ ስቴሽን ይሄ ማለት የተለቀመው ሰርቬይ ዳታ አንሶታል ነው አስተዋውሳችሁ ብታስተዋውሱ ከሆነ ይሄ የማ ኢፌክት ነው ቴሬን ክላሲፋይ ስናደርግ ኤንኤ ወይም ኖት አፕሊኬብል እያለ የመጡት ቦታዎች ላይ ምንድነው ዳታ ይለማል ስለዚህ እነዛን ዳታ ነው ያ የኤንኤ ወይም ኖት አፕሊኬብል የማለቱ ውጤት ይሄ ነው ስለዚህ እዚህ ጋር ተመሳሳይ ነው ምንም አይነት ዳታ የለም ኤክስቴንድ አላረገም ነው እያለ ያለው ስለዚህ ያው እንደ ምሳሌ ያህል እቺኛዋን ጽፈን እናያዛት እስቲ በኋላ ላይ ምን አይነት ኢፌክት እንዳመጣ ለማየት 1 + 740 ወይም ደግሞ ይሄንን እንደዚህ እናድርገው ከምንጽፈው ስኒፒንግ ቱል እንጠቀምና ጀስት ካፕቸር አድርገን እንያዘው ይሄ ከዛ ክሎዝ እንበለው እስቲ እኛው ክሮስ ሴክሽን ላይ ኤዲት ክሮስ ሴክሽን ዳታ ያው በትክክል ዲዛይን ማድረጉን ማየት የምንችለው እዚህ ጋር ስንገባ ስቴሽን 00 ላይ ይሄው ሰርቶልናል እዚህ ጋር እንደዚህ ሰርቶልናል ይሄም እንደዚህ ሰርቶልናል ስለዚህ ወደ ታች በሄድን ቁጥር ሁሉንም ሰርቶልናል ማለት ነው እስቲ እቺኛዋን አንዷ ስቴሽን ላይ ሄደን ቪው ስናረጋት ያው እዚህ ጋር ያሳየናል ሁሉንም ስለዚህ እዚህ ጋር ዩዝ ኤክስቴንድ ሰብ ሰርፌስ ማለት ጥቅማችን ይሄ ባክ ስሎፕ ወደዚህ ይሞላልናል ማለት ነው ይሄ ነው ጥቅሙ በመቀጠል እስቲ ያ ኢረር የተባለው ቦታ እንየው ምንድነው እሱ 1 + 740 1 + 740 አይቱ ጋር 1 + 740 ይሄው 1 + 740 ይሄው እዚህ አካባቢ ላይ ብታዩት አንሶኛል እያለ
ስለዚህ እዚህ ጋር ጫፍ ላይ አየው እዚህ ጋር ዳታ አንሶኛል እያለ ነው ኤክስቴንድ አድርጎ ለመጠቀም እዚህ ጋር ዳታ አንሶኛል እያለ ነው ማለት ነው እንደዚህ አይነት ሌላም ችግሮች አሉ ሁሉም እዚህ ጋር ኤረር ብሎ ወይም ዋርኒንግ ብሎ ያመጣልን እንደዚህ አይነት ተመሳሳይ ችግሮች ነው 2 + 4 20 2 + 4 20 2 + 4 20 ይሄም እናቅርቦና ነው በዚህ አልገጠመም ይሄ ማለት ዳታ ያንሰኛል ይላል ነው OGL ላይ ዳታ ያንሰኛል ይላል ሌላው ደግሞ እንድናየው የምፈልገው ምንድነው ከርቮችን ነው ከርቭ ላይ ሱፐርሊቬሽን በትክክል መሰራቱን ቼክ ለማድረግ እስቲ አንዴ ከርቭ ዳታ ከርቭ ያለበት ስቴሽን ላይ እንሂድ እሺ ከርቭ ያለበት ስቴሽን ለምሳሌ 593 0 + 593 ኤዲት እንበላ 0 + 593 እዚህ ጋር አቅርበን ብናየው ሱፐርሊቬሽን ሰርቶልናል ያው አይታችሁት ከሆነ ሱፐርሊቬሽን ወደዚህ ወደ ላይ ወጥቷል 8% ስለሆነ ሱፐርሊቬሽን ማለት አንድ ስቴፕ ወደዚህ መታችሁ ብታዩት ተመሳሳይ ሁኔታ ሱፐርሊቬሽን አለው ማለት ነው ያስታውቃል ስለዚህ በዚህ መሰረት ዲዛይናችንን እንሰራለን ማለት ነው ስለዚህ በዚህ መሰረት ዲዛይን ማድረግ እንችላለን ማለት ነው ከዚህ በመቀጠል የምንመለከተው ምንድነው አውትፑት ላይ እንዴት አድርገን ሪፖርት ቮሊዩም እንዲሁም አርዝወርክ እንዴት ማውጣት እንደምንችል እናያለን እንዲሁም ፕላን ፕሮፋይል ክሮስ ሴክሽኖችን እንዴት አድርገን ፕሪንት አድርገን ማውጣት እንደምንችል እናያለን ማለት ነው ስለተከታተላችሁኝ አመሰግናለሁ ላይክ ሰብስክራይብ ማድረጋችሁን